عند ملاك بميهون بابول من بس قدوسم سلام لاتشالو يتوداتشو يا غريزان بيتسابوتش ندمكو ياتشو هلو نيميتشل عملاك مدانيت تمسجنه هون زي بيل جوج مغري بتلاي منغد بتلاي بقني منتاتشو زوريا بفكر قني منتاتشو بنوراتشو زوريا تياكيوش عالو بتلاي منغد لذيت انكارا سرا عندما اسفلقو በዚህ በጥያቄዎች እህቶችና አንዳንድ ወንድሞች በሚጠይቁት ጥያቄ እንረዳለንና ዛሬ እጅግ የሚጠቅማችሁ ነገር ላካፍላችሁ ነው የወደድኩት። እንግዲህ እናንተ ሁለት ወጣቶች እናንተ ሴትና ወንድ ስትሆኑ ማንንም ማናችንም በተቀራኒ ጾታ ቆመን የተሰራን ሰዎች እግዚአብሔር ይሰራን ሁሌ እንደሚታወቀው ራሳችን ሁላችንም ራሳችን ይቻል ሳይንሶች ነን። በጣም ጥልቅ የሆነ ልዩነት አለን፣ ጥልቅ የሆነ መሳሳብም አለን። ልዩነታችን እንድንሳሳብ አግዞናል። ግን ከተሳሳብን በኋላ አብረን ስንኖር ግን ልዩነታችን ደግሞ እንድንጋጭ ያደርገን ይችላል። ይሄን እግዚአብሔር በተፈጥሮ ውስጥ ልዩነትን አሳምሮ የፈጠረው ሴትን ሴት አድርጎ ወንድን ወንድ አድርጎ የፈጠረው እንዲሳሳቡ ነው እንጂ እንዲጋጩ አይደለም። ዓለም ደግሞ ምን ታደርጋለች? ያለም ማር ያለማወቅ ልዩነቱ እንዲጋጭ እንዲፋጭ ያደርጋል። ስለዚህ ወለ ልዩነታችሁን ማወቅ ይገባችኋል። በተቻለ መጠን ሴቶች በመጀመሪያ ስለ ሴቶች ነው ማወቅ ያለባችሁ። ሴቶች ምንድናችሁ? ይሄን በደንብ ማወቅ አለባችሁ። ትንሽ ነገር ልንገራችሁ ስለናንተ አንዳንድ ዘመናዊ ጥናት በስነልቦና በዚህ በግንኙነት ላይ ዘመናዊ ጥናቶች ብዙ አሉ። ሴቶችን በተመለከተ እንግዲህኛ እለተለት ኑሯችን ስለሆነ ማናስተውለው ግን ምናቃቸው ወይ ማናቃቸው ማናስተውላቸው ነገሮች አሉ። ለምሳሌ እናንተ ሴቶች ስሜታችሁን የምትገልጡበት መንገድ ለወንዶቻችሁ ከቃላት ይልቅ በሰውነታችሁ እንቅስቃሴ ትገልጣላችሁ። ፍቅራችሁን ወይም ወደስ ስትፈልጉ እንክብካቤ ስትፈልጉ ፍቅራችሁን መግለጽ ስትፈልጉ መጀመሪያ የምታደርጉት በሰውነታችሁ በእጆቻችሁ በአካላዊ እንቅስቃሴያችሁ በአይኖቻችሁ ለመናገር። ወንዶች ደግሞ ከዚህ በላይ የሚረዱት ቀጥተኛ ንግግርን ነው። ካፈሽ የሚወጣው ንግግር ነው የሚረዱትና እንደዚህ አይነት ሰፊ ክፍተት አለ። እናንተ በአካላዊ ቋንቋ መትፈልጉት ስትጠይቁ ወይስ ስሜታችሁን ስትገልጡ ወንዱ በራሱ ቋንቋ እናንተን ሲረዳ ትበሳጫላችሁ። ለምሳሌ በርዶሽ ከሆነ እንደ በርዶሽ የሚያሳያ ካናይ ንስቃ የተሳይርሽ አጠገቡ ቆመሽ ከዛ ለይረዳሽ ይችላል። ኡ በጣም ይበርዳል ትይዋለሽ። አንቺ ምን ይያልሽ እንደሆነ ታውቂያለሽ። ምናልባት እንዲያቅፍሽ በደንብ እንዲያስጠጋሽ ወደ ራሱ ፈልገሽ ሊሆን ይችላል። እሱ ግን ነገሮችን የሚረዳው ቀጥታ ነው። በጣም በጣም ነው የሚባለው ይልሻል። ይሄን ጊዜ ትናደጃለሽ። አሁን የተፈጥሮ ልዩነታች ቀድም እንደተባለው ለመሳሳባችን ምክንያት እንደሆነ ሁሉ ለመጋጨታችን ምክንያት ይሆናል። ግን የምትናደጂው ዝም ብለሽ ነው። አጠገብሽ ያለው ወንድ ይሄንን ነገር ፈጽሞ አያውቀው። ወንድ ልጅ በረደኝ ካለ በረደኝ ነው። ሌላ ምንም አይነት የጎንዮሽ ቋንቋ የለው። ቀጥታ ነው እሱ የሚናገረው የሚረዳው። ስለዚህ በዚህ መንገድ ቅር ይልሻል። እንዳልገባው እንዳልተረዳሽ ታስቢያለሽ። ያኔ ዝም ትያለሽ ማለት ነው። በቃ መናገር ታቆሚያለሽ። ምን ሆና ነው ብሎ ግራ ይገባዋል። አመል የሌላት ልጅ ትመስያለሽ ማለት ነው። ይሄንን እንድታቂ ነው። እንዴት እንደምታረጋ አንቺ ታቂያለሽ እቴ። ግን ይሄን እንድታቂ እንድትረጅ ነው። የሴቶችን ቋንቋ የሚያውቁት ሴቶች ብቻ ናቸው። ይሄንን እውነት ወቂ።
የወንዶችንም ቋንቋ በቀላሉ የሚረዱት ወንዶች ናቸው። የሴቶችን ቋንቋ ወንዶች በቀላሉ ይረዱታል ብሎ ማሰብ ነው ልክ አይደለም። ወንዶችም አካባቢ ሴቶች የወንዶችን ቋንቋ ቶሎ እንዲረዱት መፈለጋችን ነው ልክ ያልሆነው። ይሄ እውነተኛ ነገር ነው። ሌላው ለምሳሌ ክርክር ትጃለች በአንድ ጉዳይ እየተነጋገራችሁ እያለ ከሱ ጋር ክርክር ትገጥሚያለሽ። ከዛ እሱም ሀሳቡን ጠንከር ብሎ ሲገልጥ እሺ በቃ ጥሩ ብለሽ ትተያለሽ። ያኔ እሱም እንዳሸነፈሽ ይሰማውና ዘና ይላል። ያኔ አንቺ ትናደጃለሽ። ግን የተናደድሽው ልክ አይደለም። ያናድዳል። ግን እሱ ቀጥታ እሺ ሲለው ጓደኛው ተሸንፈያለ ማለቱ ነው። ሴት ጋር ግን እሺ ሁንልህ ነው። እሺ ሁንልህ። እኔ የምለው ነገር ይሄን ነበር፣ አንተ ግን አይገባህም ማለት ነው። ወንዶች ይህንን ነገር በዚህ መንገድ አዙረው አይረዱት። በዚህ አጋጣሚ የምትሰሙት ወንዶች ይህን ትምህርት ልትረዱት ልትገነዘቡት ይገባል። ብዙ ሴቶች ይህን ትምህርት ሊያሰሙት ስለሚችሉ ከቻላችሁ ብታካፍሉ ብዙ የሚጣሉ የሚጋጩ ወንዶችን ሊያስታረቁ የሚችሉ ሀሳቦች ይገኙባቸው ይሆናል። የሚጋጩ ሴቶችና ወንዶች ሌላው መገንዘብ ያለብሽና የምትፈልጊውን ነገር ስትጠይቂ፣ ለምሳሌ ከአንተ ጋር ማውራት ፈልጋለሁ አምስት ደቂቃ ትሰጠኛለህ ትይዋለሽ። እሱ ስራ እየሰራ ሊሆን ይችላል፣ የሚወደውን ኳስ ሊሆን ይችላል የሚያየው፣ ዜና ሊሆን ይችላል የሚያየው፣ ወይም እያነበበ ሊሆን ይችላል፣ ወይም ደግሞ ኮምፒውተር ላይ እየሰራ ሊሆን ይችላል። አምስት ደቂቃ ትሰጠኛለህ ስትይው ወንድ ልጅ አምስት ደቂቃ ነው የሚሰጥሽ፣ ግን አንቺ የምትፈልጊው 45 ደቂቃ ነው። የጠየቅሽው 45 ደቂቃ 5 ደቂቃ ብለሽ ነው። ከአምስት ደቂቃ እያለፈ ሲመጣ ወደ 30 እና 40 ደቂቃ ሲመጣ ጭቅጭቅ ሊሆን ይችላል። አውቀሽ ልታጠቂው ወይም ደግሞ በጣም ትኩረት ፈልገሽ የምታደርጊው ስህተት እንደሆነ ሊረዳሽ ይችላል። እንደዚህ እንዲያስብ ግን የምታደርጊው 5 ደቂቃ ጠይቀሽ መምጣትሽ ነው። 30 ደቂቃ ግን መጠየቅ ትችያለሽ። መብትሽ ከሆነ ባልሽ ከሆነ ወይ ፍቅረኛሽ ከሆነ የምትፈልጊውን ነገር ፊት ለፊት መናገር፣ ባልሽው መንገድ መስራት ያስፈልጋል። አንዳንዴ ወንድሽ እንደ ህፃን ልጅ ነው። የምትይውን ነገር ትክክለኛውን ነገር ነው የሚሰማሽ። አልፎ አልፎ ደግሞ ማኩረፍ የሚወዱ ሴቶች አሉ። ባሎቻቸው ወይም ፍቅረኞቻቸው እንዲረዷቸው በኩርፊያ ይቀመጣሉ። ምን ሆነሽ ነው ይልሻል። ግልጽ ሆነሽ ችግሩን ብትነግሪው ያኔ በደንብ ሊያዳምጥ ይችላል። ግን ምንም አልሆንኩም ትይዋለሽ። ይች ልጅ ፔሪድ መጥቶባት ይሆናል ወይም ደግሞ ተናዳ ይሆናል ብሎ ጉዳዩን ከራሱ ያወጣዋል ማለት ነው። ግን ጉዳዩ እሱ ሊሆን ይችላል። የአንቺ መልስ ግን ምንም በመሆኑ ባለሽ ምንም እንደማትፈልጊ እንዲረዳ አረግሹ ማለት ነው። ግን ብዙ ነገር ትፈልጊያለሽ ከሱ። ያኮረፍሽው የምትፈልጊያቸው ነገሮች ስላጣሽ ሊሆን ይችላል። በነገራችን ላይ ኩርፊያ በሽታ ነው፣ ለወንድም ለሴት። ኩርፊያ ህይወትን ከሚያጨልሙ መጥፎ ልምዶች አንዱ ነው። እንደው አንዳንድ ያልገባቸው ሰዎች ካሉ በኩርፊያ ስሜታቸውን ለመናገር ይሞክራሉ። እና ወንዶ ሴቶች የሚናገሯቸውን ቋንቋዎች ለመረዳት ምዕት ዓመታት ነው የሚፈጅባቸው። ይህንን ስለማናቅ እኛ ደግሞ በሴት ቋንቋ ወንዶቻችን ለመናገር እንሞክርና ምንም የማይገባው ሰው ጋር እንደምንኖር እንደመድማለን። ችግር የለም ወይ ስትላት፣ ወንድሜ የለም ካለች አለ ማለት ነው። አንተም እንደዚህ መረዳት አለብህ። ችግር የለም ስትላት፣ የለም ምንም ሰላም ነው ካለች ሰላም ሊሆን ይችላል። ፊቷን መንፈሷን ማጥናት አለብህ። እህቴም በደንብ ጉዳይሽን መናገር። አንዳንዴ ደግሞ ብሶትሽ በጣም ሲበረታ ችግር የለም ትይዋለሽ።
ስለዚህ ሰላም ነው ነው እሱ አንቺ ጋር ግን ሰራልሃለሁ አንድ ቀን ጠብቅ ማለት ሊሆን ይችላል። እንግዲህ እነዚህ ሴቶች የሚናገሯቸው ቋንቋዎች ወንዶች የሚናገሯቸው ቋንቋዎች በጣም የተለዩ ናቸው። ወንዶቹ እንደም ቋንቋዎች እንማራለን። በመጨረሻ የምገልጽልሽ ሴቶች ለምሳሌ ይሄን ነገር ትሰራዋለህ ትይዋለሽ አንድ ነገር እየሰራ ኮምፒውተር ላይ ሊሆን ይችላል። አዎ በጣም በጣም ስራ አለኝ እንዴ አለቀኝ እንዴ ብሎኛል ማቅረብ አለብኝ መጨረስ አለብኝ ይልሻል። ራሱ በጣም ቢዚ ያረጋል ማለት ነው። በዛ ሰዓት እንደሚሰራ ወቅና እንደተጠሽው ነው የሚሰማው። ግን አንቺ ያልሻለሽው ኮምፒውተሩን ዝጋ ስራን አቁምና እንሂድ ይያልሽው ነው። የሆነ ቦታ ከሱ ጋር መሄድ ፈልገሻል። ፍቅረኛ ብቻ አለ ማንኛውም ወንድ ጓደኛ ካለሽ እንደዚህ ነው። እሱን ለመጠየቅ ተዘዋዋሪ ቋንቋ ነው የምትጠቀሙት። ግን ሁሌ ቋንቋቹ ወንዶች እንዲገባቸው ቢሆን ጥሩ ነው። የበለጠ ልዩነትን ያቀሰቀሳል ያስተካክላል። ይሄንን ታስቡበት ይሁን እስቲ ኮሜንት አድርጉ። ከማጠቃለል በፊት ወደ ግሪክ ሀገር የገሪዛና ያጋፔ ቤተሰቦች ጉዞ እናደርጋለን ሰኔ ከሰኔ ወር ላይ። ስለዚህ እስቲ ወደ ግሪክ ሀገር ሄድ መሄድ የምትፈልጉ ከ12 እስከ 20 በኢትዮጵያ በእነዚህ ቀናት ግሪክን ጎብኝተን አቴንስን የቅዱስ ጳውሎስ ስብከት አደባባዮችን ዮሐንስ ወንጌላዊ የታሰረበትን ዮሐንስ ራእይን ያየበትን ደሴተ ፍጥሞን ሁሉ አይተን መጣበት የተባረከ ጉዞ ነው። መሄድ የምትፈልጉ ካላችሁ ጭም ሀገር ያላችሁ ኢትዮጵያ መሄድ መግባት መውጣት የምትችሉ በ0911438 ስልኬ ላይ ጠይቁኝ። እግዚአብሔር ይባርካችሁ። ቫይበር ቴሌግራም ዋትስአፕ ላይ ያለው ሰላም